አደረሰን አደረሳችሁ። ጴጥሮስ ያችን አይ ምን ነው እመብርሃን ኢትዮጵያን ጨከንሽባት? ምን ነው ቀኝሽ ረሳሻት? እስከ መቼ ድረስ እንዲሁ መቀነትሽን ታጠፍቂባት? ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጦሯን ይበቃል ሳትያት። አላንቺ እኮ ማንም የላት። አውሮፓ እንደው ትናጋዋ በፋሽስታዊ ነቀርሳ ታርሶ ተምሶ በስብሶ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗል። ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟል። ነፍሷን ድጦ ያስበረከካት ስልጡን ብኩን ምጻጉ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋጋን አንቺ ካጠገቢ አትራቂ በርታ በይኝ እመብርሃን። ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራው እሸሸግበት ጥግ አጣው እምጸናበት ልብ አጣው። ማማ ኢትዮጵያ መንፈሴ ኢትዮጵያዊ መንፈሴ ተፈቶ እንዳይከዳት ሰጋው። አዋጅ የምስራች ብዬ የትምት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ከአፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወንዟ ወዜን ቀፍፌ በሕፃን እግሬ ድሼባት በህልም አክናፍ ከንፌ እረኝነቴን በሰብሏም በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከዥግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጥሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ ለግልገል ካውሬ ከለል ማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ አንቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በትንፋስ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የምላት እመብርሃን ረሳሻት። ያቺን የልጅነት የምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጻት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነግሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋት ከዜማ ቤት ቅኔ ቤት ከድጓ ቤት መጽሐፍ ካንቺ ተቆራይታ እድሌ ካንቺ ተቆራይታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስግሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ ተኬኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባተላ
ሆኜ አብሮኝ ታድሙ ህይወቴ እምነትሽን ጸንሶ ስጋ ፍቃዴ ታድሶ ለንጻሽ መዲና ቆሞ ለክብርሽ ድባብ ለሰሶ ስሜን በስምሽ ሰይሜ ሆነሽኝ እምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ ታዲያ ዛሬ ኢትዮጵያ ስትወልቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት እድሜ አይኔን በጓጎጠው የሎስ የጋኔን ጥምባንሳ ከንፎ ወርዶ በጨለማ በርኖስ ባክሽ መብርሃን ይብቃሽ ባክሽ ምስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የኢትዮጵያን የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገለዋ ገላዬ እንዲሆን ፈራሁ ምጸናበት ልብ አጣው እሸሸግበት ጥግ አጣው ህፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያደክማት ችጋር ከጎጆዋ ገፎ ዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ህይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺም አትራቂብኝ እመብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፍያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት አለዚያም ጽናትሽን ከሚታገለኝ በስጋ አውሬ እንዳልታወር ለየለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥ ቃልሽ በህሊናዬ ዲብ ኃይልሽ በህዋሴ ይረፍ ፍርሃት ቢያረብብብኝ አንቺ ካለሽ አልሰጋም ኩርትም በብዬ ችልበት እሸሸግበት አይጠፋም የግማደ መስቀሌን ጎጥ እታገስበት አላጣም አለዚያማ ብቻዬን ነኝ ኢትዮጵያም አላንቺ የላት አንቺ አድኝኝ አጽና አንቺ አጽኝኝ አጽና አንቺ አጽኝኝ እንድጸናላት አስረብጭብኝ የእምነት ምልጃ ለስጋዬ አጣማጃቻ ለጭንቀቴ መቀነቻ አዎ ብቻዬን ነኝ ፈራው እሸሸግበት ጥግ አጣው ምጸናበት ልብ አጣው ዘይመቶ 60 ዲቀበልና ጸጋዬ ገብረመድህን አመሰግናለሁ።